ሰላም ውድ የፍፄ ቴክ ቲፕስ ቤተሰቦች እንደምከረማችሁ። ዛሬ በአዲስ ቪዲዮ መጥተናል። ዛሬ ይዘንላችሁ የመጣነው የቴሌግራም 10 ድብቅ ሴቲንጎችን ይዘንላችሁ መጥተናል። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ መሆን ትችላላችሁ። ይህ ቻናል የእርሱን የቴክኖሎጂ እውቀት በመጠኑ ይጨምራል ተብሎ ስለታሰበ ሰብስክራይብ በማድረግ ቤተሰባችን ሆኖ ያለንን እውቀት ሼር መደራረግ እንችላለን። እናም አሁን ወደ ቪዲዮ ከመሄዳችን በፊት ለኔ ማበረታቻ እንዲሆነን ቪዲዮ በላይክ እንጀምራለን። አይከፈልበትም። ላይክ በምታደርጉበት ለኔ ማበረታቻ ስለሚሆነኝ ሌላ ቪዲዮ በምሰራበት ለኔ ማበረታቻ ይሆነኛል። እናም አሁን ወሳኝ የምንላቸውን ሴቲንጎች ይዘንላችሁ መጥተናል። አሁን በቀጥታ እዚህ ጋር የምታዩት 3 መስመር አለች። እሷን አንድ ጊዜ ክሊክ ስናደርጋት እንደዚህ አይነት ፔጅ ሲወስደን እዚህ ጋር ሴቲንግ የምትለዋን አንድ ጊዜ ክሊክ እናደርጋታለን። ከዛም እዚህ ጋር ፕራይቬሲ ኤንድ ሴኩሪቲ የሚል አለ። እሱን አንድ ጊዜ ክሊክ እናደርገውና ከዛም እዚህ ጋር ግሩፕስ የሚለው ይታያቸዋል። እሱን አንድ ጊዜ እዚህ ጋር ክሊክ እናደርገዋለን። ከዛም እዚህ ጋር መጀመሪያ ስንገባ ኤቭሪባዲ ነበር የሚለው። ይሄ ደግሞ የሴቲንግ የሚጠቅማችሁ ማንኛውም ሰው ያለ እናንተ ፍቃድ የተለያዩ ግሩፖች ላይ አድ እንዳያደርጋችሁ የምትፈቅዱበትና የማትፈቅዱበት ነው ማለት ነው። እዚህ ጋር ኤቭሪባዲ ላይ ከሆነ ማንኛውም ሰው የፈለገበት ግሩፕ ላይ አድ ሊያደርጋችሁ ይችላል። ማይ ኮንታክት ላይ ካረግነው ደግሞ የኛ ስልክ ቁጥር ያላቸው ሰዎች እኛን አድ ማድረግ ይችላሉ። እዚህ ጋር ደግሞ ኮንታክቶችን የምንመርጥበት ነው የፈለግነውን ሰው። እዚህ ጋር ደግሞ እዚህ ጋር ኦልዌይስ አለው የሚለው ደግሞ ሁል ጊዜም እነሱ አድኛ ማድረግ ይችላሉ ብለን እዚህ ጋር ማርክ አድርገን የምንመርጥበት ነው ማለት ነው። ኔቨር አለው የሚለው ደግሞ እኛን ማድረግ አይችሉም ብለን ማርክ እናደርግና የራይት እንትኗን ስንነካት እኛን አድ ማድረግ አይችሉም ማለት ነው። ከጨረስን በኋላ እዚህ ጋር የምትታያችሁ የራይት ምልክት አለች። አንድ ጊዜ ክሊክ እናደርጋታለን ማለት ነው። ከዛም ሴቲንጉ ተስተካክሏል ማለት ነው። አሁን ወደ ሁለተኛው ስንሄድ ደግሞ ለምሳሌ ከአንድ ሰው ጋር ሚሴጅ ስንጻጻፍ ለምሳሌ ሃይ እንልና እዚህ ጋር የሴንድ ምልክት ወጣየችዋለች። ጫን ስንላት ስኬጁዋል ሜሴጅ እና ሴንድ ዊዛውት ሳውንድ የሚል አለ። ሴንድ ዊዛውት ሳውንድ የሚጠቅመን ደግሞ ሜሴጁን በምንልክበት ጊዜ ለዛ ሰውዬ ምንም አይነት ኖቲፊኬሽን ወይም ማሳሰቢያ አይደርሰውም ማለት ነው። ጸጥ ብሎ ሜሴጁ ይገባል። እዚህ ጋር ስኬጁዋል ሜሴጅ የሚለውን ከነካ ነው ደግሞ እንደዚህ ያመጣልናል። ሜሴጁ እስከ መቼ ድረስ ቀን እንመርጥለታለን። ሜሴጁ የሚገባበትን ቀን ለምሳሌ የአንድ ሰው በርዝዴይ ልደት ከሆነ ለምሳሌ ልደቱ በ5 ከሆነ እዚህ ጋር በዚህ ሰዓት እንዲገባ እናንተ ካልተመቻችሁ በዛን ሰዓት ቀን እንመርጣለን። እዚህ ጋር ታይም አለ። እዚህ ጋር ደግሞ ሰከንድ አለ ማለት ነው። እዚህ ጋር ሰከንድ እንመርጥለታለን። እዚህ ጋር ሰዓት ነው። እዚህ ጋር ሚኒት እዚህ ጋር ሚኒት እንመርጣለን። እዚህ ጋር ቀን እንመርጥለታለን። ወርም የፈለግነውን ድረስ እንመርጥና ሴንድ እንለዋለን። ይሄ ሜሴጅ በዛ ቀን ይገባለታል ማለት ነው። አሁን ወደ ሁለተኛው ስንሄድ ደግሞ ለአንዳንድ ሰው የተለያዩ ፋይሎችን ልንልክ እንችላለን። እናም እነዛ ፋይሎች ወደዛ ሰው ሲገቡለት ጥራታቸውን ወይም ሜጋባይታቸውን ቀንሰው ነው የሚገቡት። እና እኛ ሙሉ እኛ ጋር የነበረው ጥራቱም ሳይዙ ምንም ሳይቀነስ እንድንገባ ከፈለገን ለምሳሌ አንድ ቪዲዮ እንድንመርጥና እዚህ ጋር የምትታያችሁ 3 ነጥብ አለች። እሷን ክሊክ ስናደርጋ ሴንድ ዊዝ ኮምፓሪዥን የሚል አለ። እሱን ስንነካው ቪዲዮ እኛ ጋር እንደነበረው ምንም ሳይቀየር ሜጋባይቱን ጥራቱን ሳይቀነስ እዛ ሰውዬ ጋር ይገባለታል ማለት ነው። እናም ይሄ በጣም ይጠቅማችኋል ብዬ አስባለሁ። እናም አሁን ወደ ሶስተኛው ስንሄድ እዚህ ጋር ሴቲንግ የሚል ይታያችኋል። ቀደም የነበረበት ክሊክ እንለውና ፕራይቬሲ ኤንድ ሴኩሪቲ የሚለው ድጋሚ እዛ ውስጥ እንገባለን። ከዛም እዚህ ጋር ፓስኮድ ሎክ የሚል አለ። እሱን ክሊክ እናደርጋለን። እዚህ ጋር 4 ዲጂትኛ ፓስወርድ የምንፈልገውን እንድንሰጠው ይጠይቀናል ማለት ነው። ለምሳሌ 1 2 3 4 ብዬ ጽፍና ከዛም አውቶ ሎክ የሚል አለ እዚህ ጋር ደግሞ ዲሴብል ካደረግነው እንትና ይቆለፋል ማለት ነው። እዚህ ጋር ኢን 1 ሚኒት ካልነው ከ1 ደቂቃ በኋላ ሎክ ይሁን። እዚህ ጋር ከ5 ደቂቃ በኋላ ሎክ ይሁን። እዚህ ጋርም 1 ሰዓት፣ እዚህ ጋር 5 ሰዓት እዛኛ የፈለግነውን መርጠን ለምሳሌ እናም አሁን ለምሳሌ እኔ 1 ሚኒት ላይ አረገውና ደን ብዬ እወጣለሁ። ከዛም ከ1 ደቂቃ በኋላ እመለሳለሁ ማለት ነው። እሺ አሁን 1 ደቂቃ ሆኗል። እስቲ ወደ ቴሌግራማችን እንገባለን ማለት ነው። ስንገባ ይሄው እንደምታዩት የቅድሙን ፓስኮድ እንትን እያለኝ ነው። እዚህ ጋር በአሻራ ስልካችን ከቆለፍን አሻራም ይጠይቀናል። እዚህ ጋርም ፓስኮድ የቅድሙን እንሞላለን ማለት ነው።
ስንሞላ ይከፍትልናል ማለት ነው። ይሄ ደግሞ ማንኛውም ሰው ቴሌግራማችን እየከፈተ ሚስጥራችን እንዳያይብን በጣም ይጠቅማል ብዬ የማስበው ነው። አሁን ደግሞ ወደ ወሳኙ ስንሄድ የቅድሙ እንመለሳለን። ሴቲንግ ላይ ከገባን በኋላ ፕራይቬሲ ኤንድ ሴኩሪቲ የሚለው የቅድሙ ውስጥ እንመለስና ከዛ ፕሮፋይል ፎቶ የሚለው ውስጥ እንገባለን። ፕሮፋይል ፎቶስ ደግሞ እነማን የኛን ፕሮፋይል ማየት እንደሚችሉ ነው የምንመርጠው ማለት ነው። ኤቭሪባዲ ላይ ካለ በቃ ማንኛውም ሰው የኛን ፕሮፋይል ያይብናል። ማይ ኮንታክት ካለ ደግሞ የኛ ስልክ ቁጥር ያላቸው ሰዎች ማየት ይችላሉ ማለት ነው። አሁን ደግሞ እነሱን እንመርጣለን። ኦልዌይስ አሉ ሁሌም ማየት የሚችሉት ብለን እዚህ ጋር ማርክ እናደርጋለን ማለት ነው። የፈለግነውን ሁሌም ማየት አይችሉም የምንለውን ደግሞ እዚህ ጋር ማርክ እናደርጋለን ማለት ነው። ከዛም በኋላ እዚህ ጋር ስንጨርስ የራይት ምልክቷ ትታያችኋለች። እሷን አንድ ጊዜ ክሊክ እናደርጋታለን። ከዛም ይወጣል ማለት ነው። አሁን የፕሮፋይል ፒክቸራችንን የሚያይን ሰው ከመረጥን በኋላ አሁን ወደ ቀጣዩ ስንሄድ አንዳንድ ቻናሎች አሉ ብዙ ኖቲፊኬሽን እየደረሰን ወይም ማሳሰቢያ እየደረሰን በጣም በስራ ወቅትም ብዙ እያስቸገረን ከሆነ አሁን እንዴት ኖቲፊኬሽኑን እንዴት እናጠፋለን የሚለውን አሳያችኋለሁ። ለምሳሌ እዚህ ጋር አንድ ቻናል አለ እዚህ ጋር እንደምታዩት ከዛም እዚህ ጋር 3 ነጥብ አለች የምትመለከቷት እሷን አንድ ጊዜ ክሊክ እናደርጋትና ከዛ ሰርች ሪፖርት አንሚዩት እና ሊቭ የሚል አለ። ከዛም እዚህ ጋር እንደሚሆን ሚዩት ኖቲፊኬሽን የሚል አለ። ከዛ ሚዩት ኖቲፊኬሽን የምናደርገው ደግሞ ኖቲፊኬሽኖች እንዳይደርሱ ሚዩት እናደርጋለን ማለት ነው። ከዛም እዚህ ጋር ለአንድ ሰዓት ለ8 ሰዓት እና ለ2 ቀን የሚል አለ። ዲሴብል ካደረግነው ለሁሌም እኛ መልሰን እንትን አንሚዩት እስከምናደርገው ድረስ ሚዩት ይሆናል ማለት ነው። ይሄ ለ2 ቀን ለ8 እኛ የፈለግነውን ለምሳሌ ስብሰባ ካለ ለ8 ሰዓት ለ2 ቀን ለ1 ሰዓት ስብሰባ ምናምን ካለ እናደርገዋለን ማለት ነው። እኔ አሁን ዲሴብል አድርጌ ያሳያችኋለሁ። አሁን ዲሴብል ከሆነ ማንኛውም ኖቲፊኬሽን አይደርሰኝም ማለት ነው። ከዚህ ቻናል ግን ይሄ ማለት ሊቭ አልኩት ማለት አይደለም ብሎክም አላረኩትም ማለት ነው። ኖቲፊኬሽኑን ብቻ ነው ኦፍ ያረኩት። አሁን ደግሞ ወደ ቀጣዩ እንሄዳለን ማለት ነው። አሁን የምናየው ደግሞ ለአንድ ሰው ለምሳሌ ቪዲዮ ስንልክ ያ ሰው እንዲያይ የምንፈልገውን ፓርት ብቻ እንመርጣለን ማለት ነው። ለምሳሌ ቪዲዮ 30 ደቂቃ ከሆነ ለምሳሌ ሴንድ ልበለው። ሶሪ ቆይ አንዴ ከዛ ቪዲዮን የምንፈልገው ማርክ ካደረግን በኋላ እዚህ ጋር ሰውየው እንዲያይ እየፈለግነው ለምሳሌ 20 ደቂቃ ነው ቪዲዮ 20 ደቂቃ ከሆነ እዚህ ጋር 0.5 ብለን እንጽፍና ሴንድ እናደርገዋለን ማለት ነው። ከዛም እስከሚጨርስ ድረስ እንጠብቀዋለን። እናም አሁን ደግሞ የማሳያችሁ ያው ቅድምም አሳያችኋለሁ ግን ይሄ የሚለየው ቅድም ያሳየኋችሁ ለምሳሌ ሃይ ብለን ቴክስት እንጽፍና እዚህ ጋር የሴንድ ምልክቷን ጫን ብለን ስንይዛት ሴንድ ዊዛውት ሳውንድ የሚል አለ። ሴንድ ዊዛውት ሳውንድ ደግሞ እንትን ሰውየው ላይብራሪ ሊሆን ይችላል ስብሰባም ወይም ተኝቶ ሊሆን ስለሚችል ኖቲፊኬሽን ብቻ ነው የሚደርሰው ሳውንድ አይኖረውም ብቻ። ይሄ ግን ለቪዲዮም ወይም ለፋይልም ስለሚሆን ጫን ብለን ስንይዘው ለምሳሌ ማርክ ነንና እዚህ ጋር የሴንድ ምልክቷን እንዲጫን ብለን ስንይዛት እዚህ ጋር ስኬጁል ሜሴጅ እና ሴንድ ዊዛውት ሳውንድ ይሄ ማለት ቅድምም አሳይቻችኋለሁ። ቀኑን እንትን ብለን ለምሳሌ ሃይ እንላለን ጫን ብለን ስንይዛት ስኬጁል ሜሴጅ የሚል አለ። ቀኑን እንትን ለማለት ይሄ በቪዲዮም ይሰራል ማለት ነው። ለምሳሌ ፋይል እንመርጣለን። ለምሳሌ ይሄን ቪዲዮ ነካውና የሴንድ ምልክቷን ጫን ስንላ ስኬጁል ሜሴጅ ይሄው እንደ ቅድም እንዳሳየኋችሁ መምረጥ እንችላለን ማለት ነው። ለዛሬ ይዘንላችሁ የመጣነው የቴሌግራም 10 ምርጥ ሴቲንጎች በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። የቻናሌን ሰብስክራይብ ማድረግ እንዳትረሱ፣ ቪዲዮውንም ላይክ አድርጉ። ቻው ቻው።